ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የታህሳስ 15 2015 ዓመተ ምህረት የኤምኤስን አጫጭር መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር አብሬ የምቆየው ፋሲል የኔ ዓለም ነኝ። ተመልካቾቻችን ቀደም ሲል ተፈጥሮ በነበረው የቴክኒክ ችግር የተነሳ ይቅርታ እየጠየቁ አሁን ወደ ዋናው እና ዜናዎች አመራለሁ። እንደዋዛ የሚጀመሩ ግጭቶችና መገፋፋቶች እንዳይበታትኑን በእጅጉ ሰጋለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት የቀዳማዊ እመቤት ዝናሽ ታያቸው ስፈት በወላይታ ሶዶ ባስገነቡት የዳቦ ፋብሪካ ምረቃ ወቅት ላይ ነው። ጠቅላይ ሚኒስትሩ ብዙ ስድቦች፣ ብዙ መገዳደሎች፣ ብዙ መገፋፋቶች፣ ብዙ መናናቆች መጨረሻችን እንዳበላሹት ሰጋለሁ ያሉ ሲሆን ሁሉም ወገኖች ኢትዮጵያን እንዲያስቀድሙ ጠይቀዋል። ጠቅላይ ሚኒስትር አብይ አሁን ኢትዮጵያን ለማመስ የሚፍጨረጨሩ ኃይሎች አዲስ አጀንዳ የፈጠሩት ሌብነትን መታገል መጀመራቸውን ተከትሎ እንደሆነ የገለጹ ሲሆን ሌብነት ሩቅ አይደለም ያለው ጉያችን ስር ነው፣ አሁን የሚካሄደው ዘመቻ ሁሉ ሌብነት ይቁም የሚል አላማን ያነገበ ነው ሲሉ አክለዋል። ሌብነት መታገላችንን እንቀጥላለን ያሉት ጠቅላይ ሚኒስትር አብይ ትናንት በስተት ሰርቃችሁ ሀብት ያከማቻችሁ ካላችሁ መፍትሄው ቀላል ነው። ብዙ ዳቦ ፋብሪካ ስለምንፈልግ ፋብሪካዎችን ከሰራችሁ ሰላም ይመጣል፣ ለግላችን እንጠቀማለን ካላችሁ ግን ተቀባይነት የለውም ሲሉም አክለዋል። ሌብነት ሩቅ አይደለም። ተመልካቾቻችን ለተፈጠረ የቴክኒክ ችግር በድጋሜ ይቅርታ እንጠይቃለን። ጠቅላይ ሚኒስትር አብይ በትናንት ሌቦች ላይ መፍትሄ ብለው ያቀረቡት ሀሳብ በማህበራዊ ሚዲያ ለትችት ዳርጓቸዋል። አንዳንድ አስተያየት ሰጪዎች የጠቅላይ ሚኒስትሩ ንግግር ሌቦች ሰርቃችሁ በሀገራችሁ ውስጥ ኢንቨስት እስካደረጋችሁ ድረስ ምንም አትሆኑም የሚል መልእክት የሚያስተላልፍ፣ ሌብነትን በቁርጠኝነት ለመታገል ያለውን ስሜት የሚያቀዘቅዝ፣ ሌቦችን የሚያበረታታ፣ በሌብነት ላይ የሚደረገውን ትግል ደግሞ የሚያዳክም ነው የሚሉ አስተያየቶችን ሰጥተዋል። ጠቅላይ ሚኒስትሩ በንግግራቸው በኢትዮጵያ ውስጥ ሁለት ዋልታ የረገጡ አሳቢዎችና ትናንሽ ቡድኖች እንዳሉ ጠቅሰው እነዚህ ቡድኖች በሚያደርጉት መገፋፋት የኢትዮጵያን ቅርጽ ሊቀይሩ ይችላሉ ሲሉ አስጠንቅቀዋል። እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ተብለው እንደሚከፈሉ የገለጹት ዶክተር አብይ የሁለቱም ሀሳብ የበላይነትን መሰረት ያደረገ ኢትዮጵያን መፍጠር ነው ሲሉ ገልጸዋል። የኮተቤ ዩኒቨርሲቲ የሚያጠናው ጥናት በአንድ የሀገር ውስጥና በአንድ የውጭ ቋንቋ ላይ ብቻ ትኩረት ያደረገ መሆኑ ተገለጸ። በአዲስ አበባ የትምህርት ስርዓት ውስጥ ተጨማሪ ቋንቋዎችን ለማካተት በተካሄደ የምሁራን ውይይት ላይ ጥናቱን የሚያካሂደው የኮተቤ የትምህርት ዩኒቨርሲቲ ፕሬዚደንት ዶክተር ብርሃነ መስቀል ጠና እንደገለጹት ዩኒቨርሲቲው እያጠና ያለው አንድ የሀገር ውስጥና አንድ የውጭ ቋንቋን ለማካተት ነው ብለዋል። ቋንቋ ለማህበራዊ ብቻም ሳይሆን ለኢኮኖሚ ወሳኝ በመሆኑ በስርዓተ ትምህርት ውስጥ የሚካተቱት ቋንቋዎች በሚገባ ታስቦባቸው የሚተገበሩ ናቸው ሲሉ ዶክተሩ መግለጻቸውን ኢዜአ ዘግቧል። የአዲስ አበባ ከንቲባ ወይዘሮ አዳነች አበቤ በቅርቡ በማህበራዊ ሚዲያ ላይ በጻፉት ጽሁፍ አዲስ አበባ አፋን ኦሮሞን ብቻ ሳይሆን በሶማሊኛና ጋሞ ቋንቋ ማስተማር ስለጀመረች እና ተጨማሪ ቋንቋዎችንም ለማስተማር የጀመረችው የስርዓተ ትምህርት ጥናት መጠናቀቁን ገልጸው ነበረ። ይሁን እንጂ የኮተቤ ዩኒቨርሲቲ ፕሬዝደንት ጥናቱ የሚካሄደው አንድ የሀገር ውስጥ ቋንቋን በስርዓተ ትምህርት ውስጥ ለማካተት እንጂ ሌሎች ቋንቋዎችን ለማካተት አለመሆኑን መጥቀሳቸው ከንቲባ አዳነች ተጨማሪ የሀገር ውስጥ ቋንቋዎችን ለማካተት ጥናት እየተካሄደ እንደሆነ ካስተላለፉት መልእክት ጋር የሚቃረን ሆኗል።
በአዲስ አበባ ከኦሮሚያ ክልል አርማ እና ከክልሉ መዝሙር ጋር በተያያዘ በተለያዩ ትምህርት ቤቶች ተደጋጋሚ ግጭቶች መከሰታቸው ሲዘገብ ቆይቷል። ተጨማሪ መረጃዎችን ለማግኘት የአዲስ አበባ ትምህርት ቢሮ ኃላፊን ለማነጋገር ተደጋጋሚ ሙከራ ብናደርግም አልተሳካልንም። በመገናኛ ብዙሃን የሚተላለፉ ኃላፊነት የጎደላቸው ሃይማኖታዊ መልእክቶች ላይ እርምጃ እንደሚወስድ መንግስት አስጠነቀቀ። የመገናኛ ብዙሃን ባለስልጣን ባወጣው መግለጫ በመገናኛ ብዙሃን ተሰራጭተው የዜጎችን ሰላምና አብሮነት አደጋ ላይ ሊጥሉ የሚችሉና ኃላፊነት የጎደላቸው መልእክቶችን በሚያስተላልፉ የሃይማኖት መገናኛ ብዙሃን ላይ በህጉ መሰረት እርምጃ ይወሰዳል። ባለስልጣኑ ከሰሞኑ በተወሰኑ የሃይማኖት መገናኛ ብዙሃን ላይ የቀረቡለትን ቅሬታዎች ከህግና ከሙያ ስነ ምግባር አንጻር መርምሮ እንዳስፈላጊነቱ ውጤቱን ለፍትህ አካላት እንደሚያቀርብ ገልጿል። እንደ ባለስልጣኑ አገላለጽ የተወሰኑ የሃይማኖት መገናኛ ብዙሃን ከጊዜ ወደ ጊዜ ከሚጠበቅባቸው ህጋዊ ማህበራዊና ሙያዊ ስነ ምግባር ያፈነገጡ መልእክቶችን እያስተላለፉ ነው። እነዚህ መልእክቶች የዜጎችን የመቻቻልና አብሮ የመኖር እሴት የሚሸረሽሩ፣ ውከትና ግጭት የሚጋብዙና በግለሰቦችና በማህበረሰቦች ላይ አካላዊ ጥቃት እንዲፈጸም የሚያነሳሱ ሆኖ እንዳገኛቸው ባለስልጣኑ ገልጿል። ባለስልጣኑ የሙያ ስነ ምግባርን በመተላለፍ ለውከትና ግጭት መንስኤ የሆኑ ሃይማኖታዊ መልእክቶችን ያስተላልፋሉ ያሏቸውን የመገናኛ ብዙሃን ግን በስም አልጠቀሰም። የአሜሪካ የውጭና ገቢዎች ባንክ ለኢትዮጵያ አየር መንገድ ከፍተኛ መጠን ያለው ብድር ፈቀደ። ባንኩ ባወጣው መግለጫ የዳይሬክተሮች ቦርድ የኢትዮጵያ አየር መንገድ ለአውሮፕላን ግዢ የሚውለውን 281 ሚሊዮን ዶላር እንደፈቀደና ገንዘቡን በርካታ ቁጥር ያላቸውን የቦይንግ 737 ኤም ማክስ 8 አውሮፕላኖችን ለኢትዮጵያ አየር መንገድ ለመሸጥ የሚያስችል ነው ብሏል። ውሳኔው አሜሪካ ውስጥ ለ1600 ሰዎች የሥራ ዕድል እንደሚፈጥር የገለጸው ባንኩ የመጀመሪያዎቹ አውሮፕላኖች ባለፈው መስከረም ወር ወደ ኢትዮጵያ መላካቸውንና ቀሪዎቹን በሚቀጥሉት 2 ወራት እንደሚላኩ ገልጿል። የብድሩን መፈቀድ በኢትዮጵያ አየር መንገድ በኩል እስካሁን የተሰጠ መግለጫ የለም። ይሁን እንጂ የህወሓት ደጋፊ የሆኑ አክቲቪስቶች ብድሩ እንዳይፈቀድ ከፍተኛ ጫና ሲፈጥሩ ቆይተዋል። ብራንድ ሸርማ የተባሉ የአሜሪካ ኮንግረስ አባል ለባንኩ በጻፉት ደብዳቤ ኢትዮጵያ የፕሪቶሪያውን የሰላም ስምምነት ተግባራዊ እስከምታደርግ እንዲሁም ትግራይ ያለምንም ችግር የሰብአዊ እርዳታ ባንክ ኢንተርኔትና መድኃኒት እስከምታገኝበት ጊዜ ድረስ ብድሩ ሊፈቀድ አይገባም ሲሉ ደብዳቤ መጻፋቸው ይታወሳል። አዲሱ የሜድሮክ ስራ አስኪያጅ የሼክ መሐመድ ሁሴን አላሙዲን ሀብት ከብክነት በማትረፍ ለድሆች እንዲውል አድርገዋል ሲሉ ጠቅላይ ሚኒስትር አብይ ተናገሩ። ጠቅላይ ሚኒስትር አብይ የቀዳማዊት እመቤት ጽሕፈት ቤት በሶዶ ያስገነባውን የዳቦ ፋብሪካ በመረቁበት ወቅት እንደተናገሩት ሼክ አላሙዲን ጀማል የሚባል ጥሩ ልጅ ካገኙ በኋላ ሀብታቸው አልባሌ ቦታ ላይ ከመዋል ድነዋል ብለዋል። እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ናቸው። የኦሮሞ ሸኔና የአማራ ሸኔ ቦታቸው ይለያያል እንጂ የሁለቱም ሐሳብ ውድ ተመልካቾቻችን በድጋሚ ለተፈጠረው የቴክኒክ ስህተት ይቅርታ እንጠይቃለን። አሁን ወደ ዜናዎቹ መለሳለሁ።
የመድረክ ኢትዮጵያ ዋና ባለቤት የሆኑት ሼክ መሐመድ ሁሴን አላሙዲ ለረጅም ጊዜ ኩባንያውን ሲያገለግሉ የነበሩትን ዶክተር አረጋ ይርዳውንና ይርዳውን ከዋና ስራ አስኪያጅነት ካነሱ በኋላ ሌላውን ባለድርሻና ታዋቂውን ባለሀብት አቶ አብነት ገብረመስቀልን ኃላፊ አድርገው ሹመው ነበር። ሻሃላሙዲን አምናር አቶ አብነትን ካላፊነት በማንሳት አቶ ጀማል መሐመድን ስራ አስኪያጅ በማድረግ መሾማቸውን ያስታውቁ ሲሆን ባለሀብቱ በረጅም ጊዜ ስራ አጋራቸው በነበሩት በአቶ አብነት ላይ ክስ መስርተው በአሁኑ ሰዓት ጉዳያቸው በፍርድ ቤት እየታየ ይገኛል። ጠቅላይ ሚኒስትር አብይ አህመድ ለአቶ ጀማል አምራር የሰጡት ድጋፍና የቀድሞውን አምራር በሀብት ብክነት መውቀሳቸው በኩባንያው የውስጥ ጉዳይ ውስጥ አልቃ እንደገቡ ተደርጎ ሊያስቆጥርባቸው ይችላል ሲሉ ስጋታቸውን የገለጹ ወገኖች አሉ። በሌላ በኩል ጠቅላይ ሚኒስትሩ ባለቤታቸውን ወይዘሮ ዝናሽ ታያቸውን ከሌሎች አገር ቀዳማዊ እመቤቶች ጋር አነጻጽረው በጎ አስተያየት ሰጥተዋል። ወይዘሮ ዝናሽ ደሃን የሚወዱና ደሃን የሚረዱ ጥሩ ልብና መሰጠት ያላቸው ናቸው በማለት ጠቅላይ ሚኒስትሩ ባለቤታቸውን አሞካሽተዋል። አሜሪካ ከክረምቱ ቅዝቃዜ ጋር በተያያዘ የ19 ሰዎች ህይወት አለፈ። ቢቢሲ እንደዘገበው ከፍተኛ የበረዶ ማዕበል እየዘነበባት በምትገኘው አሜሪካ ከ200 ሚሊዮን ያላነሱ ዜጎች ለከፍተኛ ቅዝቃዜ ተዳርገዋል። በዚህም የተነሳ ከ1 ሚሊዮን 500 ሺህ ያላነሱ ዜጎች የኃይል መቋረጥ አጋጥሟቸዋል። በሺዎች የሚቆጠሩ በረራዎችም ተሰርዘዋል። ከመኪና መሸራረት ጋር በተያያዘም የተለያዩ አደጋዎች ተከስተዋል። በአንዳንድ የአሜሪካ ግዛቶች የቅዝቃዜ መጠኑ እስከ ኔጌቲቭ 45 ዲግሪ መድረሱም በዘገባው ተመልክቷል። ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። አንዳንድ ድምጾች በቴክኒክ ችግር ምክንያት መተላለፍ አልቻሉም። በምሽቱ ለታዊ ዝግጅታችን ላይ ድምጾቹን ለማሰማት ሙከራ እናደርጋለን። በዛው ሰዓት ላይ ተመልሰን እንገናኛለን። እስከዛው ሰላም ሁኑ።